እንደምን ዋላችኋል? እንኳን ደህና መጣችሁ። ዛሬ የምናየው parts of speech ወይም ደግሞ የእንግሊዝኛ ቋንቋ የንግግር ወይም በተለምዶ የቃላት ክፍሎችን ይሆናል። ስለ ቃላት ክፍሎች በዝርዝር ከመያታችን በፊት እስቲ በምሳሌ ለማስረዳት ልሞክር። ምግብ ለመስራት አስባችኋል ብለን እንገምት እና ያንን ያማራችሁ ምግብ ለመስራት የሚያስፈልጉ የተለያዩ ነገሮች ይኖራሉ፣ የተለያዩ ንጥረ ነገሮች። ምግቡን ሰርታችሁ ከጨረሳችሁ በኋላ የሚያስፈልገውን ነገር በሙሉ አላካተታችሁ ምንበል፣ ለምሳሌ ምግቡ ጨው የለውም ምንበል ወይም ዘይት አንሶታል፣ ብቻ አንድ ነገር ይጎድለዋል ብለን እናስብ። ከዛ በኋላ ምግቡን ስቀምሱት አይጣፍጥም፣ ይህ ማለት የጎደለው ነገር አለ ማለት ነው። ልክ እንደዛ parts of speech የተሟላ የእንግሊዝኛ ቋንቋን እንድንናገር ይረዱናል። ስለዚህ parts of speech ልክ ምግብን ለመስራት እንደሚያስፈልጉ ነገሮች በጣም አስፈላጊ ናቸው ማለት ነው። ስለዚህ አሁን አራንቺ ልጅ ታይ parts of speech ማለት እንደሆነ ነገሪን ያላችሁ ሊሆን ይችላል። parts of speech ማለት እዚህ ስክሪኑ ላይ የምታያቸው ስምንቱ ቃላቶች ናቸው። እነሱም nouns, pronouns, verbs, adjectives, adverbs, prepositions, conjunctions, and interjections ናቸው። የነዚህን ምንነት በአረፍተ ነገር ላይ እንዴት ልንጠቀማቸው እንደምንችል እና ከዛ በተጨማሪ ደግሞ ትርጉማቸው ባንጠቀማቸው የሚያመጣውን ተጽዕኖ ልክ ቅድም ምግብ ስንሰራ አይጣፍጥም እንዳለው እንግሊዘኛችንም የተሟላ የማይሆንበትን ምክንያት በዝርዝር የምናይ ይሆናል ማለት ነው። ስለዚህ ወደ ዝርዝሩ ከመግባታችን በፊት ሪላክስድ ሆናችሁ ዘና ብላችሁ ብዙም አይምሯችሁን ሳታስጨንቁ ወደ መጀመሪያው እንሄዳለን። የመጀመሪያው parts of speech noun ነው የሚሆነው። ስለዚህ noun ማለት አንድን ነገር መጽሐፍ ሊሆን ይችላል፣ አንድን ግለሰብ ለምሳሌ የእናንተ ስም ሊሆን ይችላል። ይህንን ቪዲዮ እየተመለከትሽ ያለሽው ሴት ከሆንሽ ስምሽ ማን ነው? ያንቺ ስም ሊሆን ይችላል። ወንድ ከሆንክ ያንተ ስም ማን ነው? ወይም ደግሞ ቤት ውስጥ የሚኖር እንስሳ ሊሆን ይችላል። ገዛ እንስሳ ስሙ ማን ነው? ለምሳሌ ውሻችሁ፣ የቤት ውሻችሁ ስሙ ማን ነው? ድመት ካለቻችሁ የድመቷ ስም ማን ነው? የምትኖሩበት ከተማ ስም ማን ነው? ስለዚህ በአጠቃላይ ናውን ማለት የነገሮች ስያሜ ማለት ነው። ለምሳሌ ያህል እዚህ ጋር አንድ ምሳሌ ማየት እንችላለን። ሀና ላይክስ አርሰናል ይለናል። እዚህ ጋር የተሰየሙት ነገሮች ምንድን ናቸው? ሀና የምትባል ሰው አለች። ስለዚህ ሀና የሚለው ናውን ነው ማለት ነው። ከዛ በተጨማሪ አርሰናል፣ የተለያዩ ክለቦች አሉ፣ አርሰናል ደግሞ ምንድን ነው? ናውን ነው። ስለዚህ ሁለቱ የተሰየሙት ሁለቱ ናውን መሆናቸው እንረዳለን። በሁለተኛነት የምናየው parts of speech pronoun ነው የሚሆነው። pronoun በአማርኛ ተውላጠ ስም የምንለው ነው። ይህ ማለት የስም ምትክ ነው። ለምሳሌ ላይክ በቀደሙ አረፍተ ነገራችን ሀና ላይክስ አርሰናል ብለናል። ሀና የሚለውን ሺ ብንለው ለምሳሌ ሺ ስሟን አናውቀውም፣ ግን ስለ እሷ እንደምናወራ እናውቃለን። ስለዚህ ልክ እንደዛ ተመሳሳይ በሆነ መልኩ ለምሳሌ ያህል ፊት ለፊታችን ስክሪኑ ላይ ያለውን አረፍተ ነገር ነው አይ ጌቭ ዩ ዘ ኪ የሚለውን አረፍተ ነገር ነው ያለን። የዚህ አረፍተ ነገር ትርጉሙ ቁልፉን ሰጥቼሃለሁ ወይም ሰጥቼሻለሁ ማለት ነው። ስለዚህ ስለማን ነው እያወራን ያለ ነው? እኔ ለአንተ ወይም ለአንቺ ቁልፉን ስለመስጠታችን ነው። ስለዚህ አንተና እኔ ወይም አንቺና እኔ የሚለው ቃል which is በእንግሊዝኛ አይ እና ዩ የሚሉት ቃላቶች ፕሮናውን መሆናቸውን መረዳት ይኖርብናል ማለት ነው። በቀጣይነት የምናየው ደግሞ ቨርብ ነው። ቨርብ ቀጥታ የአማርኛ ትርጉሙ ግስ ማለት ነው። ስለዚህ ግስ ወይም ቨርብ ቃላቶች ለምንድን ነው የሚያገለግሉን? ቨርብ የሚያገለግለን ተግባርን ለማሳየት ነው። ለምሳሌ የዘፈናችሁ ከሆነ ያንጎራጎራችሁ ከሆነ ያ ተግባር ነው። ወይም ደግሞ ስቴት ኦፍ ቢንግ እንለዋለን። እሱን በደንብ በዝርዝር ካሁን በኋላ ቀጣይ በሚኖረን ቪዲዮ ላይ የምንመለከተው ነው የሚሆነው። ነገር ግን ለዛሬ ፊት ለፊት ስክሪኑ ላይ ያለውን ምሳሌ እንመልከት። ሺ ኤት ሀር ላንች ይለናል። ትርጉሙም ምሳዋን በላች ያለን ነው። ስለዚህ ተግባር እያሳየን ወይም ደግሞ ድርጊት እያሳየን ያለው ቃል የትኛው ነው?
ወይም ደግሞ ምን ያደረገች እንደሆነ ነው የነገረን ያለው መብላቷን የነገረን ነው ማለት ነው። ስለዚህ ate የሚለው ቃል verb ወይም guess መሆኑን ከዚህ መረዳት እንችላለን። በቀጣይ የምናየው ደግሞ adjectives ነው ይሆናል። adjectives ቀጥተኛ አማርኛ ትርጉማቸው ገላጭ ወይም ቅጽል ብለን እንደምንጠራቸው ቃላቶች ናቸው። የነዚህ የቅጽል ወይም ገላጭ ቃላት or adjectives ዋናው ስራም የሚሆነው ምንድነው? የnouns እና የpronouns ትርጉም መገደብ ነው የሚሆነው ማለት ነው። ስለዚህ ለምሳሌ ያህል ይሄንን አርፍተ ነገር ነው great success comes to hard working people ይላል። ትርጉም ጠንክረው ለሚሰሩ ሰዎች ትልቅ ስኬት ይገኛል ይላል ነው። ስለዚህ አሁን እዚህ ጋር ያወራን ያለ ነው ስለምንድነው? ስለ success እና ስለ people ነው። ነገር ግን what kind of success ምን አይነት success ነው ያወራን ያለ ነው? great success ስለ ትልቅ success። ስለዚህ great is an adjective ምክንያቱም great የሚለው ቃል ምን አይነት success እንደሆነ እየነገረን ነው። ሁለተኛው ደግሞ people ምን አይነት people ወይ ምን አይነት ሰዎች hard working ሰዎች። ስለዚህ ሁለቱ ቃላቶች adjective ይሆናሉ ወይ adjective መሆናቸው እናቀለን። አሁን ደግሞ የምናየው adverb ይሆናል። ልክ እንደ adjective adverbs ደግሞ noun እና pronoun ሳይሆን verbን ሞዲፋይ ያደርጋሉ። የቨርብ ገላጮች ናቸው እና በአማርኛ ቀጥተኛ ትርጉማቸው ተውሳከ ግስ ብለን የምንጠራቸው ናቸው። ለምሳሌ ያህል ፊለፊታችን የምናየውን አረፍተ ነገር መረዳት እንችላለን። አረፍተ ነገሩ ብሌን ድራይቭስ ኬርፉሊ ይላል። እዚህ ጋር ቨርቡ ወይም ግሱ ድራይቭስ የሚለው ነው ምክንያቱም ብሌን መኪና እየነዳች እንደሆነ እየነገረን ነው። ኦር መኪናም ላይሆን ይችላል ብሌን እየነዳች እንደሆነ እየነገረን ነው። ነገር ግን ብሌን እንዴት ነው የምትነዳው? ካናዳዶ ጋር የሚያያይዘው ቃል የትኛው ነው? ኬርፉሊ የሚለው ቃል አለ። ስለዚህ ብሌን በጥንቃቄ እየነዳች ነው ሲለን ብሌን መንዳቷን ብቻ ሳይሆን የሚነግረን በጥንቃቄ እየነዳች እንደሆነ እየነገረን ነው። ስለዚህ ለዚህ አረፍተ ነገር አድቨርቡ ኬርፉሊ የሚሆን ይሆናል ማለት ነው። በቀጣይ ደግሞ የምናየው ፕሪፖዚሽን ይሆናል። ፕሪፖዚሽን በአማርኛ ትርጉሙ መስተዋደድ የምንለው ነው። መስተዋደድ ብዙ ጊዜ አቅጣጫን የሚያሳየን ወይም ሎኬሽንን ቦታን ሊሆን ይችላል ወይም ደግሞ ጊዜን ሊሆን ይችላል የሚያሳየን። ስለዚህ ለምሳሌ ያህል እዚህ ጋር አንድ አረፍተ ነገር ማየት እንችላለን። ኤ ፐርፎርማንስ ባይ ሮናልዶ ሪሲቭድ ግሬት ሪቪውስ ፍሮም ጆርናሊስትስ። አሁን የዚህ አረፍተ ነገር ትርጉሙ የሮናልዶ አጫዋወት ከጋዜጠኞች ጥሩ አስተያየትን አግኝቷል ይለናል። ነገር ግን ፕሪፖዚሽኑን ለማወቅ ያህል ማን የተጫወተ ወይም ጨዋታው የተካሄደው ይህ ፐርፎርማንስ የተካሄደው በማን ነው? ባይ የሚለው ቃል ባይ ሮናልዶ ሲለን ባይ የሚለው ቃል አንድ ፕሪፖዚሽን ይሆናል። ሌላ ደግሞ ሪቪው የተገኘው ወይም ደግሞ እነኚህ ጥሩ አስተያየት የተገኙት ከየት ነው? ከጋዜጠኞቹ። በአማርኛ ከየምንለው ከጋዜጠኞቹ መሆኑን የሚገልጽልን ፍሮም የሚለው ቃል ፕሪፖዚሽን ይሆናል ማለት ነው። አሁን ደግሞ የምናየው ኮንጃንክሽን ይሆናል ወይም ደግሞ መስተጻምር ብለን በአማርኛ የምንተረጉመው። የመስተጻምር ወይም የኮንጃንክሽን ፐርፐዝ ወይም የኮንጃንክሽን ስራ አረፍተ ነገሮችን፣ ሀረጎችን ወይም ቃላቶችን ለማገናኘት የሚረዳን ነው። ለምሳሌ እዚህ ለዛሬ የያዝነው አረፍተ ነገር ላይ ስለ ሶስት ሰዎች እያወራን ነው። ስለዚህ ስለ እነዚህ ሶስት ሰዎች ስናወራ ይህንን አረፍተ ነገር ለማያያዝ የተጠቀምንባቸው ቃላቶች የትኞቹ ናቸው ማለት ነው። መስተጻምር ዋናው ስራ እሱ ነው። ስለዚህ እስቲ አረፍተ ነገሩን እንየው። ሄለን ኢንዳስቴር ላይክ ፉትቦል በት ሳምሶን ፕሪፈርስ ባስኬትቦል ይቃለን ነው። የመጀመሪያ ኮንጃንክሽናችን የሚሆነው ኤንድ የሚለው ቃል ነው። ምክንያቱም እሱ ሄለን እና አስቴርን አገናኝቶልናል። ሄለን ኤንድ አስቴር የሚለውን ቃል ከዛ ደግሞ ስለ ሁለት አውርተን ከጨረስን በኋላ በት ይለናል። ነገር ግን የሚለው ደግሞ ሌላ ኮንጃንክሽን ይሆናል ማለት ነው። ስለዚህ ኮንጃንክሽኖችን በእንደዚህ አይነት መልኩ መጠቀም እንችላለን። በቀጣይ የምናየው ደግሞ ኢንተርጀክሽን ይሆናል። ኢንተርጀክሽን ብዙ ጊዜ ከማጋነን ጋር የሚያያዝ ነው እና ቃል አጋኖ ወይም ደግሞ አጋነን ለማውራት የምንጠቀምባቸው ቃላቶች ለማላት ናቸው። ለምሳሌ ያህል እዚህ ጋር ዋው ዲስ ባግ ኢዝ ኤክስፐንሲቭ ይሄ ማለት ዋው ይህ ቦርሳ በጣም ውድ ነው ብለን እያወራን ነው እና በጣም አጋነን በምናወራበት ጊዜ የምንጠቀምባቸው ቃላቶች ኢንተርጀክሽንስ ይባላሉ። ስለዚህ አሁን እዚህ ለተጠቀምነው አረፍተ ነገር ኢንተርጀክሽኑ ዋው የሚለው ቃል ይሆናል ማለት ነው። ምክንያቱም ዋው ስንል ዝም ብለን ዋው አንልም።
በጣም አጋነን ስለምናወራው ዋው ለምሳሌ በተለምዶ ኦ ማይ ጋድ እንላለን ወይ በፈጣሪ ተብሎ የሚተረጎመው ስለዚህ እነዚህ አሁን ያየናቸው ስምንቱ parts of speech መሠረታዊ ናቸው እናንተም የተለያየ አረፍተ ነገር እየሰራችሁ ተለማመዱባቸው የዛሬውን ፕሮግራማችንን ስለተከታተላችሁ እናመሰግናለን መልካም ጊዜ